እሺ ከየት ዩኒቨርሲቲ ነው እናንተ አሁን ተፈናቅላችሁ የወጣችሁት? ከየት ዩኒቨርሲቲ ነው የወጣችሁት? ራያ ዩኒቨርሲቲ ነኝ። እንዴት ነበር ስትወጡ? ምንድነው ለመውጣት በጣም ስጋትቻ ነበር? ዩኒቨርሲቲ ላይ ምን ስለነበር ነው የወጣችሁት እናንተ ነው ወይስ ደግሞ ሌላ ስጋት ስለነበራችሁ ነው? ያ እኛ እንግዲህ ትልቅ ስጋታችን ነበር። ያው አገሪቱ ያለች ብርሃነታ ታቁ ነበር። ያው መከላከያ ትግራይ ክልል በመከላከያ እንደምትዳደር ያው ኮማንድ ፖስት እንዳለ ታቁ ነበር። እንግዲህ መንግስት ባወጣው መሰረት ያው መከላከያ ከትግራይ ክልል ወጣ ተብሎ ሲወጣ ያ እስከዛ ድረስ ያው በመከላከያ ምንነው በቃ መከላከያ ትግራይ ሆኖ ወቃ ሲወጣ እኛ ከዛ ማንንም ያው የክልል ልዩ ኃይል የለም ፖሊስ የለም ምን የለም ማንን ዋስና አምኖ ለመቀመጥ ከበደን። ከዛ በፊት እንዴት ነበር የምትንቀሳቀሱት? መከላከያ በኮማንድ ፖስት ርስ አለ በመከላከያ እየተጠበቃችሁ ነው የሚያስፈራሯችሁ ወይም ደግሞ ሌላ የተለየ የምታዩት አቅጣጫ ለስጋት የሚያሳድር አቅጣጫ ነበር? ያ ጥሩ አመለካከት የላችሁም ባይዘይ ፎር ኤግዛምፕል አንድ እንኳን እንደ ሉሰድና የዩኒቨርሲቲ ምክትል ፕሬዝዳንት አለ ዶክተር ነገ ይባላል እሱ እንኳን ምን እንደሚያደርጉት አቃለ ተማሪዎችን እየመለመሉ ያሰለጥኑ ነበር ይወስዳሉ ታቃለ የነሱ ተማሪ እየመለመሉ ይወስዳሉ ያሰለጥናሉ ወደ ጁንታ ያቀላቅሉ ነበርና ማርክ ግሬድ ይሰራላቸው ነበር እና እኛ ለነዛን ተማሪዎች ስለምናቅ ይሄ መከላከያ ከወጣ የሚገቡት እነዛ ተማሪዎች ናቸው የሰለጠኑ ተማሪዎች ናቸው ታቃለ እዛ ተማሪ ጋር እኛ ለመቀመጥ ትልቅ ስጋት ሆነብን እና መከላከያ ሲወጣ እኛ ማንና ምን እንቀመጥ ኢቭን ጂቭ እንኳን ቢመጣ የሆነ ነገር ኢቭን ሽመል ያዘ ሰው ስለሌለ እኛ አምሮ መቀመጥ ከበደን ትለነው ወጣ ተማሪዎቹን የሚያሰለጥኗቸው ወታደራዊ ስልጠና ሰጥተው ነው ወደ ህዋት ኃይል የሚልኳቸው ወይስ ደግሞ እናንተን እንዲያጠቁ ነው የሚያሰለጥኗቸው? ወደ ህዋት ኃይል የሚቀላቀሉ ተማሪዎች ይወጣሉ። ቁጥራቸው ወደ 80 ተማሪ ወደ ህዋት ኃይል እንደተቀላቀሉ ነው እኛ መረጃ ያለና በዛን ሰዓት ጓደኞቻችን ነበሩ እና ስለሚወጡ እኛ እነዛ ከወጡ ደግሞ ለሰው ስለሚገቡ እኛ ትልቅ ስጋት ሆነብንና ትለነው ወጣን። እኛ እንዴት ወጣችሁ? ስትወጡ አወጣጣችሁ ምን ይመስል ነበር? ማለት አሁንም ተማሪ ናችሁ። ተማሪ ከግቢ ውስጥ ውጭ መውጣት እንደሌለበት ይታወቃል። ዘበኞች ሌሎች ነገሮች ይኖራሉና እናንተ በእና አግባብ ወጣችሁ? እንዴት ወጣችሁ? እስኪ ዘበኛ ያደርም ነበር በዛን ሰዓት ግቢዋን ለይቱን ከረም ይተባበቃት መከላከያ ነበር። እዛ መከላከያ ለሊት 6 ተኩል ላይ መውጣት ሲጀምር ከዛ ላይ የተበቃ ምናም ይባል የለም በዛን ሰዓት መከላከያ 6 ተኩል ላይ ነው ጉዞ ጀመረው ከዩኒቨርሲቲ ይወጣ። ለሊት ነው ቀን ነው? ለሊት እሺ። ለሊት 6 ተኩል ሲወጣ ጠዋት ላይ ደስ ማንንም ጥበቃ የለም ታውቃለህ በዛን ሰዓት ማለት ነው። ዩኒቨርሲቲ በጣም ስለሌለ ማንንም ሰው መቀመጡኛ ከሌላ ማንንም ደለለን ስናቅ ዋስና የችን ህይወት የሚወስድን ስለሌለ መከላከያ ሲወጣ ስናይ እኛም ሩጣን ከመከላከያዎች ጋር መከላከያዎችን አብረን ከእናንተ ጋር መውጣት አለብን ለመናቸው ከነሱ ጋር መውጣት ጀመርን እኛ። አዎ እኛ ወደ 225 ተማሪዎች ከመከላከያ ጋር የወጣን 220 ተጠራርታችሁ ነው ወይስ ዝም ብላችሁ ነው? የአንድ አካባቢ ለምሳሌ የአማራ ክልል ተማሪ ብቻ ነው የወጣው ሌሎችም ወጥተዋል? የአማራ ክልል የደቡብ ልጆች አሉ ከዛ ውጭ አለ የአማራ ክልል ተማሪዎች ናቸው የወጣው። ምክንያቱም ጥላቸውም ያው እዛ ክልል ላይ ከአማራ ክልል ጋር ነው ጥላቸው ያላቸው እና እዛም ያለ እንደምንሰማው የአማራ ክልል ጋር ጥላቸው ስለሆነ እኛ ስጋት ስላደረብን ወደ 225 የአማራ ተማሪዎች ነን ጥለን ወጣን። አውራሪያዎች ምናምን ተማሪ የለም። ከዛ በፊት ግን የሚያስፈራሩበት ምናምን ነገር ነበር? ዛቻ ቆይ እንዲናረጋለን ምናምን የሚባል ነገር ነበር? አይ በዛን ሰዓት በቀኛ ኦልሬዲ ያስፈራን ያ ነገር ነው ታውቃለህ። ፕላስ እንደ ዩኒቨርሲቲ እንኳን የቁምትረኛ የዩኒቨርሲቲ ምክትል ፕሬዝዳንት የቁምትረኛ እንደሆነ እናውቃለን እና እሱ ስናይ በቀኛ የምናያቸው ሳይኖች አልመቸን ስላሉ በቃ መውጣት ጀመርና አንዳንድ ተማሪዎች ስለታማ ነገር ይዘውም ስለሚገቡ ያንን እኛ ምክንያቱም መከላከያ ከወጣ ማን ህይወት እንደሚ ምክንያቱም ከጁንታው ጋር ለመኖር ይከበደን ያ ነው ትልቅ ስጋት የሆነብን እኛ። እዛስ የቀረ ተማሪ ነበር? አይ እኔ መውጣት አልፈልግም በቃ የሚሆነውን ነገር እቀበላለሁ ብሎ የቀረ ተማሪ ነበር? አሉ። ከዚህ ምሳሌ አሁን ከኛ ከመጣ ነው ከአማራ ክልል ተማሪዎች እንኳን 13 ሴት ብቻ ነው እዛ ውጭ ያለው ሴት አልመጣም። አብዛኞቹ ወንዶችም ውጭ እዛ ነው ያሉት። ለዚህ እናንተ ስጋት ያደረባችሁ የተወሰናችሁ ተማሪዎች ናችሁ የወጣችሁ? አዎ ከዛ ውጭ ደግሞ ከዛ ወዲህ ደግሞ ትናንት ቅዳሜ ዕለት የወጡ ተማሪዎች አሉ። አግኝታቸው ነበር የወጡትን? በስልክ አግኝቻቸዋለሁ። ጫካ ለጫካ ነው ከቅዳሜ ተነሱ ማክሰኞ ነው ወልዲያ የደረሱት። በእግር ነው እነሱ የመጡት? በእግር ነው። እናንተስ በምንድን ነው የመጣችሁ? ትራንስፖርት ተጠቅማችሁ ነው ወይስ እንዴት ነው የመጣችሁ? አመጣጣችሁ በምን ነበር? እኛ ወደ 18 ኪሎ ሜትር ከማለት ከሌሊቱ 6 ተኩል እስከ 11 ሰዓት በእግራችን የመጣን ከዛ በኋላ መከላከያ መኪና እስከ ቆቦ እስከ አለማጣ ደረሰን። ከአለማጣ እስከ ወልዲያ የአለማጣ ከንቲባው ሸሸኘን። ከዛ በኋላ ከወልዲያ ደግሞ እስከ የቤታችን ደግሞ የወልዲያ ዩኒቨርሲቲ እና አስተዳደሩ ትራንስፖርት አመደበውልን በዛ መጣን። እኛ እቃችሁን ንብረታችሁን በሙሉ ይዛችሁ ነው የወጣችሁት ነው በድንጋጤ ትታችሁት የወጣችሁት ነገር አለ? ካቴ ያወጣ ነው ከሌላ አብዛኛው ተማሪ ዝም ብለን የመጣ። ከመጣችሁ በኋላ ምናልባት እናንተ በቡድን ሰብሰብ ብላችሁ ነው የወጣችሁትና የጠየቃችሁበት አግባብ አለ? በተለይ ክልሉን መንግስት ምን ማድረግ አለብን ትምህርታችን ያው ለበርካታ ጊዜ ነው የቆያችሁትና አንተ የስንተኛ አመት ተማሪ እንደሆን ካልጠየቁ ምናልባት ችግር
እኔ አሁን የሶስተኛ አመት ተማሪ ነኝ። ለመመረቅ ያው እንግዲህ አንድ ሁለት ወር ነበር ይቀረኝ። አሰንም ጠይቀናል፣ ዞን ላይ ወልዲያ ላይም ጠይቀናል። ያው ወደኛ ምን ማድረግ አንችልም አሁን ክልል መጥን ጠይቀናል። እስካሁን ያገኘነው መልስ የለም። እንግዲህ ከክልልና ከፌደራል መንግስት ነው የምንጠብቀው። ምክንያቱም አሁን ተማሪዎች አብዛኛ ሳይኮሎጂካሊ እየተጎዱብን ያሉት እና ያን ይሄን ራሱ ጥያቄው ላቅርብና እስካሁን ያገኘነው መልስ የለም። ምክንያቱም 13 አመት የለፋ ተማሪ አለ፣ 15 አመት የለፋል ለመመረቅ ትንሽ ቀርቷቸው በአንድ ሲሚስተር እንደዚህ ችግር ሲፈጠር በጣም ሳይኮሎጂካሊ አሁን እንደኔ እንደ ተማሪ ስቶክ ነኝ ላክልል ክልልም እንደጠይቀናል እና እንደ ቱዴ በቃ በየሰዓቱ አሁን እረፍት የለም። ተማሪዎች ምን ደረስክ ምናምን በጣም በሳይኮሎጂ እየተጎዱ ነው። ስነልቦናቸው በጣም ተጎድተዋል ተማሪዎች። ኦኬ፣ አንተ የተማሪ ተወካይ እዛ ዩኒቨርሲቲ ውስጥ ነው የነበርከው ነው ወይስ ስትወጡ ተሰባስባችሁ ነው አንተን እንደ ተወካይ ያለ? ከወጣ ነው ለክልል ዛ ለመጠየቅ ነው የወጣሁት። እኛ አብዛኛው ጥያቄያችን የነበረ ስለ ቀሪዎች ተማሪ ነበር። እሱን ምንም መፍትሄ እንዳላገኘ አላገኘንም። አሁን በቻክ የወጡ ተማሪዎችም አወጣጣቸው በጣም ፈታኝ ነበር። ከዚ ያለ ሁኔታ በጣም ይከብድ ነበር ያለ ሁኔታ እያሉ ነው ያሉት። እሺ፣ በቃ አመሰግናለሁ ዋስዬ። መጨረሻ ላይ እስኪ እንደው ማስተላለፍ የምትፈልገው ነገር ካለ ማለት የምትፈልገው ነገር ካለ ሲንበለል እኔ ማለት የምፈልገው በቃ እንደ ኢትዮጵያ መንግስት ለቀሪው ተማሪዎች ደርስላቸው። ምሳሌ ከወጡ ተማሪዎች ምግብ ተጭኖ እንደወጣ ነው የሰማነው። አሁን በቀን አንድ ጊዜ ነው ምግብ ተማሪዎች አሉን፣ በቀን አንድ ጊዜ ነው ምግብ ያለ እያሉን ነው። ከዛው የከኛ ዩኒቨርሲቲ ማለት ነው ተማሪቸው በቀን አንድ ጊዜ ብቻ ምግብ ነው ያለ። አንድ ተማሪ ደግሞ በቀን አንድ አይበልቶ ደግሞ ከባድ ነው። ኔትወርክ የለም፣ መብራት የለም፣ ትራንስፖርት የለም። ስለዚህ የሁሉ ችግር ሲፈጠር ባይ ለተማሪዎቹ ምን አይነት ኮንዲሽን ላይ ቢማሩ እንኳ በስነ ልቦና አይጎዱም ወይ? እና በቀን አንድ የተመግበው እንዴት ነው የሚማሩት ትምህርት? እና ይሄ ነገር እንደ መንግስት እንደ የሆነ ነገር መፍትሄ ይወስድላቸው የሚል እኔ ትልቅ ጥያቄ አለኝ። ፕላስ ደግሞ የዚህ የቀሪዎች ተማሪዎች ጉዳይ ደግሞ ከዚህ ወጣ ተማሪ መንግስት አይቶ ተብሎ መፍትሄ ቢመባ ያለበት ቢጨርስ ትምህርታቸውን የሚል እና ብታቀርቡ እናንተ እንደ ሚዲያ ጠይቃለሁ። እሺ፣ ከመቀሌስ ሲወጡ የወጡ ያገኛቸው ተማሪዎች አሉ? ከማይጨው ብቻ ነው አንተ እና ከመቀሌስ ያገኘኋለ መረጃ ተማሪዎች እየመጡ ነው ከመቀሌ። አመሰግናለሁ። የራያ ዩኒቨርሲቲ ተማሪ መቼ ነው ከራያ ዩኒቨርሲቲ የወጣችሁት? በ21 ማታ። ስንት ሰዓት? ሌሊት ማለት ነው። እንዴት ነበር ስትወጡ? ስንት ተማሪዎች ትሆናላችሁ? በግምት ምን ያህል ነበራችሁ? በምንድን ነው የመጣችሁት ስትወጡ? በእግራችሁ ነው የመጣችሁት? መንገዱ በእግር ስንት ሰዓት ይሆናል መኪና እስካገኛችሁበት በእግራችሁ የተጓዛችሁ? የመከላከያ መኪና። ከእዛ የቀሩ ተማሪዎች ነበሩ? ስትወጡስ የነበረው ቁጥጥር አልነበረም? ግቢ ላይ እንዳትወጡ የሚል ኃይል አልነበረም? ግቢ ላይ ምንም ነገር አልነበረም። በዛ በር ክፍት ነበረ። እኛ ለምትረሰዎች ስንወጣ ያየሉ ምንም ነገር የለም። ሲጀመር በሚበት እቃችሁን የተማሪ ልብስ የትምህርት ማስረጃችሁን ይዛችሁ ወጥታችኋል? ምንም ነገር አልያዝንም። በዛ ያለበት ነው ልብስ አንድ በስለበት እንደዛ። ከመጣችሁ በኋላ ስለ ትምህርታችሁ ወይም ደግሞ ስለ ቀሩት ጓደኞቻችሁ የተናገራችሁት ነገር አለ? አዎ ተናግረናል። አላማጣ ላይ ተናግረናል። አስተዳደር እንደገና ወልድ ያመጠለኝ ተናግረናል። እንደውም ዞን ላይ ተምተናል አራት ቀን ምናምን። ከሌላ እስከ መቀለ ዩኒቨርሲቲ የሚወጡ ከአክሱም ከአዲግራት ዩኒቨርሲቲ የወጡ ተማሪዎች እንዳሉ ሰምታችኋል? ስለ እነሱስ ምን መረጃ አላችሁ? አዎ እኔ ራሴ ደውስበት ሁለት ልጆች አሉ። ከመቀሌ በእግራቸው አለና ተደረስ የመጡ ማለት የመጡ ልጆች አሉ። አዎ እኔ ደውስበት አንድ ልጅ አለ። አንደኛው ስልክ ተቀብዬ ደውስበት በቃ በእግር የመጣ በጣም ለመስተዛኛ ነገር ያነሴጋ ነገር የማጋት ነበረች ይዛቸው ሰዎች ጠይቀውም ስትወጡ ግን ከዩኒቨርሲቲ የወጣችሁት ምንድን ነው? የሚያስፈራችሁ ወይስ የሚያስፈራራችሁ ሰው ነበር ወይስ ምንድን ነው ምክንያታችሁ ከዩኒቨርሲቲው ለመውጣታችሁ እናንተ? ዩኒቨርሲቲ ውስጥ ሌላ የእንቅስቃሴዎች እንደነበሩ ይነገራል። ስለሱስ ምን ያህል የምታውቂው ነገር አለሽ? እንደዛም ይባል ነገር አለ። ምን አለ መሰለሽ፣ አሁን ሌላ ዲፓርትመንት ተማሪ አይደለም እንጂ ከማኔጅመንቶች ምናምን አሉ ወጥተው
ሳይማሩ ጥይት ይሰራላቸዋል አንተማሩ ጥይት ይሰራላቸዋል ገኛለሩ ነገር ከተላለው በደግ ይመጡ ይችላል የሚያሰሙን ገናችን ከወደስ ከተሰምሩት ይሄ ተላላው ኩራው ይደርሳል ተው ነው ያለው